የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን በዩኒቨርሲቲዎች ሲያስጠና የቆየውን የአስተዳደር ወሰን የማንነትና ራስን በራስ የማስተዳደር ጥያቄ አጠናቆ ለሕዝብ ውይይት ማቅረብ መጀመሩን አስታወቀ። ለመጀመሪያ ጊዜ ድሬዳዋ ላይ ለሚዲያ ዝግ በሆነ መድረክ የቀረበው ጥናት በ28 ዩኒቨርሲቲዎች የተጠና መሆኑን የኮሚሽኑ ምክትል ዋና ሰብሳቢ ኡስታዝ አቡበከር አህመድ ለአሜሪካ ድምፅ አስታውቀዋል። የመጀመሪያ የሆነ ህዝባዊ ምክክር መድረክ ነው። እንግዲህ በዚህ ባለፉት 18 ወራቶች እንደ ሀገር በ68 ዞኖች አካባቢ ተዘዋውሮ ጥናትና አጥንቷል። ጥናቶቹ ሁለት አይነት ጥናት ናቸው። አንደኛው የወረቀትን መሰረት ያደረገ ጥናት ነው። ሁለተኛው የመስክ ጥናት ነው። የመስክ ጥናቱ ላይ ከ28 ዩኒቨርሲቲዎች በላይ በተሳተፉበት በአዲስ አበባ ዩኒቨርሲቲ በበላይነት ሆኖ ሁሉም ባለድርሻዎች ከ80 በላይ ባለሙያዎች ባሉበት አካባቢው ላይ ወርዶ በትክክል ችግሮቹን ለይቶ ለማውጣት ከማህበረሰቡ ጋር መሬት ላይ ያለውን ነገር የማንሳትና የማየት የማጥናት ስራ ተሰርቶ የመጨረሻው ግብዓት ተጠናቆ ባለፉት ወር መጨረሻ አካባቢ ላይ ገብቷል። አሁን ምንድነው የተፈለገው? ዛሬ የህዝባዊ ምክክር መድረኮች ባለፈው በገለጽንበት መሰረት ህዝባዊ ምክክር መድረኮች እንዲደረጉ በየአካባቢው ላይ የተመረጡ ቦታዎች ላይ ሁሉንም ባለድርሻ አካልና ባለቤቱን ይሄ ከጥናቱ ጋር የተጠናው ጥናት የመስክ ጥናቱ ምን ያክል ህዝቡ ከሚያነሳቸውና ይዞ ካላቸው ሀሳቦች ጋር ተቀራራቢ ወይም ደግሞ ተመሳሳይ ነው የሚለውን ነገር ከባለቤቱ መስማት ግዴታ ስለሆነ ባለቤቶቹን በማወያየት በትክክል ምንድነው የሚለውን ግብዓት ለመውሰድ ነው። ኮሚሽኑ የውሳኔ ሀሳቦችና ምክረ ሀሳቦችን ለውሳኔ ሰጪ አካላት የሚያቀርብ እንጂ በራሱ ውሳኔ ሰጪ አካል አይደለም የሚሉት ኡስታዝ አቡበከር ከወሰን ማንነትና አስተዳደር ጋር የተያዙ ችግሮች የማያዳግም መፍትሄ እንዲገኝላቸው የሚያስችሉ ምክረ ሀሳቦችን ለማቅረብ ጥረት ይደረጋል ነው ያሉት። ለዚህም ፖለቲካ ውሳኔዎችን ብቻ ሳይሆን ሌሎችንም አቅሞች አሟጦ መጠቀም ይገባል ይላሉ ኡስታዙ። እዚህ ሀገር ላይ የሀገር ሽማግሌዎች አንሰው የሃይማኖት አባቶች ጠፍተው ወይም ደግሞ ጉዳዮችን መፍታት የሚችሉ አቅም ሳይኖራቸው ቀርቶ አይደለም። አንዳንድ ጊዜ ሁልጊዜ መፍትሄዎች እንደ ሀገር ሲታሰብ ፖለቲካ ብቻ አይደለም የሚፈቱት። ዛሬ ፖለቲካ ጉዳዮችን መፍታት ቢችል ኖሮ እስከዛሬ ያለንበት ቁርሾ ይፈታ ነበር። የፖለቲካ መፍትሄዎች ብቻ አይደለም ሀገርን ሊያድኑ ሀገር ሊታደጉ የሚችሉት። አሁንም እንደ መንግስትም አምኖባቸዋል ብዬ የማምናቸው እነዚህ ሀገር በቀል የሆኑ የማህበረሰብ መፍትሄዎች በሃይማኖቱ ሀገራችን ስንመለከት ኢትዮጵያ የሃይማኖት ሀገር ነው ተብሎ ይባላል። 98% ይባላል። ቁጥሩ ትክክል ነው አይደለም መጠናት ይፈልጋል። እውነታው ግን ከዛ በተቃራኒ ነው። አማኝ የተባለ ማህበረሰብ ነው ዛሬ ሲባላ ሲገዳደል አንዱ አንዱን ሲያጠቃና ሲጎዳ እየተመለከትን ያለ ነው። ባናምን ምን እንሆን ነበር? የእምነቱ ውስጥ ባንኖር ምን እናገኝ ነበር? እነዚህ መፍትሄዎቹም ጠፍቶ አይደለም፣ ምሁሮቹም አባቶቹም ሽማግሌዎቹም ጠፍቶ አይደለም። እነዛን ግን በትክክል ባለድርሻ አድርጎ ማምጣት ይፈልጋል። እዚህ ሀገር ላይ ትልቁ ፈተና ሆኖብን አልፏል ብዬ የማስባቸው አገር ሽማግሌዎች ለሀገርና ለህዝብ ታማኝ ከመሆን የበለጠ ለመንግስት ታማኝ እንዲሆኑ፣ የፖለቲካ ታማኝ እንዲሆኑ ተሰርቷል። የሃይማኖት አባቶች ለእምነታቸው ሳይሆን ፖለቲካው ቀና እንዲሆን ተደርጓል። እነዛ ከህዝብ ጋር ያላቸው ግንኙነትና ታማኝነት እንዲጠፋ የተደረገበት ስርዓት አልፏል። እነዛ ነው ወደ ትራኩ መመለስ በትክክል ያሉንን ልንጠቀም የሚገባንን ትሬንዶችንና መሰረት ላይ መጥተው ለማህበረሰብ መፍትሄ ሊሰጡ የሚችሉ ነገሮችን ወደ ቦታቸው መመለስና እነዚህን የመፍትሄ ሀሳቦች አካተን ከፖለቲካዊ መፍትሄ ጋር አብሮ አዛምዶ ዘላቂ የሆነ መፍትሄ እንዲመጣ ምክር ሀሳብ ማቅረብ ነው። ይሄው ነው እስካሁን እየተሰራባቸው ካሉ አሰራሮች የተለዩ ምክር ሀሳቦች ጭምር በጥናት መካተቱን የሚናገሩት ደግሞ የኮሚሽኑ ዳይሬክተር አቶ አወል ሁሴን ናቸው። የምክር ሀሳቦቹን ዝርዝር ይዘቶች ከመናገር የተቆጠቡት አቶ አወል፣ ሆኖም ብዙ ነገሮች መፈተሽ ይገባቸዋል ብለዋል። ነገር ግን በሀሳቦቹ ላይ በመጀመሪያ ህብረተሰቡ ሳይወያይ የጥናት ውጤቱ ይፋ አይሆንም ብለዋል። የጥናት ውጤቶቹ ህብረተሰቡ ተወያይቶባቸው ተቀባይነት ካገኙ በኋላ ለውሳኔ ሰጪ አካላት በግብዓትነት ይቀርባሉ ነው ያሉት። በምክር ሀሳብነት ብቻም ሳይሆን በጣም በርካታ ውይይቶችን የሚፈልጉ አገራዊ መግባባትን መፍጠር የሚያስፈልግባቸው በጣም በርካታ ኢሹዎች ተነስቷል። ምናልባት አስተዳደር ወሰን ማንነትና ራስን በራስ ማስተዳደር ስንል ሶስቱ ጉዳዮች ብቻ አይደሉም። በጣም ከብዙ ነገር ላይ ጋራ የተሳሰሩ ናቸው እነዚህ ሶስት ጉዳዮች። ስለዚህ እነዚህን ሶስት ጉዳዮች ለመፍታት በርካታ ነገሮችን መዳሰስ ይፈልጋል። እንዳልኩት ፖሊሲዎችን መዳሰስ ይፈልጋል፣ ህጎችን መዳሰስ ይፈልጋል። ተቋማዊ አደረጃጀታችን ምን ይመስላል የሚለው መፈተሽ አለብን። ህገ መንግስታዊ ማዕቀፉ ምን ይመስላል የሚለው መፈተሽ አለበት እና በዛ መልኩ ተፈትሾ ሲመጣ እንዳልኩት ምክር ሀሳቦቹ ከህገ መንግስት ማሻሻያ አንጻር የተቀመጡ ምክር ሀሳቦች አሉ። ከክልሎች ወሰን አከላለል ጋር የተያያዙ ምክር ሀሳቦች አሉ። ራስን በራስ ከማስተዳደር ጋር የተያያዙ አሉ። በጣም በርካታ ናቸው። ምክር ሀሳቦቹ ላይ ወደፊትም ተከታታይ ውይይቶች እንደሚኖሩ አቶ አወል ይናገራሉ። ስቴፖች አሉ በጣም። አሁን ይሄ የመጀመሪያችን ነው። እንግዲህ ውይይቱ የሚካሄደው በዞን ደረጃ፣ በክልል ደረጃ፣ በፌዴራል ደረጃ ነው መድረኮች ያሉት። ባለድርሻዎቹም የተለያዩ ናቸው። ለምሳሌ በፌዴራል ደረጃ ወደ 7 መድረኮችን አስበናል።
ለምሳሌ የፖለቲካ ፓርቲዎችን ለብቻቸው ለማወያየት አስበናል። የሚዲያ አካላትን ለብቻቸው ማወያየት ፈልጋናል። መልከታቸው ሌሎች ባለድርሻዎችን ማወያየት አስበናል። ሌሎችንም በተመሳሳይ መልኩ ወደ 7 የሚደርሱ መድረኮችን ለይተናል። የተለያዩ ባለድርሻዎችን በፌደራል ደረጃ በክልል ደረጃ በሁሉም ክልሎች እናካሄዳለን። በክልል ደረጃ መጀመሪያ ከዞኖች ጋር ችግር ካለባቸው ኤሪያዎች ጥናት በተጠናባቸው አካባቢዎች ካሉ ማህበረሰቦች ጋር እንወያይና የክልል ማጠቃለያ ደግሞ ከክልል ከፍተኛ አመራሮች በተገኙበት የክልሉን ሁኔታ ደግሞ እንወያያለን። በሀገሪቱ የማንነት የወሰንና ራስን በራስ የማስተዳደር ጥያቄዎች የበርካታ ግጭቶችና ውጥረቶች መንስኤ ሆነው ቆይተዋል። በዚህ ረገድ ህዝበ ውሳኔ ወይም ሪፈረንደምን እንደ ዋነኛ መፍትሄ የሚያስቀምጠው የኢትዮጵያ ህገ መንግስት ብቻውን በቂ ሆኖ ባለመገኘቱ ጥያቄዎችና ጥያቄዎች የሚወልዷቸው ግጭቶች ሊቀንሱ እንዳልቻሉ የኮሚሽኑ አመራሮች ይናገራሉ። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።